እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ቲና ነኝ። ዛሬ በሌላ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ፓንትሪያችንን ወይም ደግሞ ምግብ የምናስቀምጥበትን ቦታ እንደ ለምሳሌ መኮሮኒ፣ ዘይቶች፣ ዱቄቶች፣ የተለያዩ ሽሮ፣ በርበሬ ማስቀምጥበት ቦታ ፓንትሪው ማለት ነው። እሱን ሼልፉን እንቀይረዋለን እና ቤቱ ሲሰራ ፓንትሪያችን ውስጥ ዝም ብለው የብረት ሼልፍ ነው ያደረጉበት ቢልደሮቹ ቤቱን የሚሰሩት ማለት ነው። እኛ ደግሞ እሱን አልወደድነውም። ስለዚህ እሱን እናወርደውና ቆንጆ የእንጨት ሼልፍ እናደርግበታለን። እሱን እንዴት እንዳደረግን ፕሮሰሱን አሳያችኋለሁኝ። በመቀጠል ደግሞ ይሄንን ኦክሶ ፕሮዳክት በመጠቀም ይሄ ስቶሬጅ ነው እንደዚህ እቃ የምታስቀምጡበት። ቆይ ከፍቼ ላሳያችሁ። አሁን ራሱ ማለት ነው እሱ ሰርቶ እስከሚጨርስ ድረስ እቃው እንዳለ እዚህ ጋር የፓንትሪው እቃ እንዳለ እዚህ ነው ያለው። እንዳለ በቃ ሲሪያሉ፣ መኮሮኒው፣ ቅመሙ እንዳለ ብታዩና በቃ ለአይኔ ራሱ እንትን አለኝ ማለት በጣም ዝብርቅ አለ እዛ ጋር እና ለዛ ስል ይሄን ኮንቴነር ገዝቻለሁኝ። ይሄ ትንሹ ነው፣ ትልቅም አላቸው። ይሄን ይመስላል። በጣም አሪፍ ኮንቴነር ነው። እቃችሁን በስነ ስርዓት ኦርጋናይዝ አድርጎ ያስቀምጥላችኋል። ብዙን ጊዜ ላይክ መኮሮኒ፣ ፓስታ ወይም የልጆቹም ሲሪያል ሊሆን ይችላል። አንዳንድ ነገሮች ዝም ብለው ከገበያ እንደገዛናቸው በላስቲክ ነው የሚመጣው አይደለ? እና ዝም ብለን ክሊፕ ወይ አያይዘን ወይ ቋጥራን ነው የምናስቀምጠው እና ፓንትሪያችን ኦርጋናይዝ አይሆንም፣ እንደዚህ ብርቅርቅ ይላል እና ያ እንዳይሆን በእንደዚህ አይነት መልኩ እቃ ውስጥ አድርገን በስነ ስርዓት ማስቀመጥ እንችላለን ማለት ነው። ይሄን ይመስላል። ማውጣት ትችላላችሁ። በዛ ላይ ለምሳሌ እንደ ቆሎ አሁን ቶሎ ይለዛል አይደለ? ቶሎ እንዳይለዝብን ይሄ ያደርገዋል ማለት ነው። ምግባችን ፍሬሽ ሆኖ እንዲቆይ ይረዳዋል። ለምን ኤር ታይት ነው፣ ምንም አይነት አየር አይገባም። እንደዚህ አሁን ቆይ ላሳያችሁ። እንዲህ ስትከፍቱት ይከፈታል ማለት ነው። ከዛ እንዲህ ስትጫኑ ደግሞ ይዘጋል። ምንም አይነት አየር ሊገባው አይችልም። ስለዚህ ምግባችን ፍሬሽ ሆኖ እንዲቆይ ይረዳናል። ይሄን እንጠቀማለሁ። ይሄንን ከአማዞን የገዛሁት የተለያየ አይነት ስቶሬጅ አላቸው። እንደዚህ ኮንቴነር አላቸው። ሊንኩን ከስራ አስቀምጥላችኋለሁ። ግማሹን ደግሞ ከሆም ጉድስ ነው የገዛሁት። ሆም ጉድስ ከአማዞን ትንሽ ረከስ ይላል ዋጋው። እዚህ አሜሪካ ሀገር ያላችሁ ታውቃላችሁ። ሆም ጉድስ፣ ማርሻል፣ ቲጄ ማክስ አላቸው። ይሄ ካገኛችሁት ማለት ነው። እሱን ይሄን በመግዛት ምግቦቻችሁ ልክ እንደምታዩት ይሄው እዚህ ጋር ያሳያችኋል። ፓስታችሁ ምናችሁን እንደዚህ ኦርጋናይዝ አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። እሱን ሊንኩን ከስራ አስቀምጥላችኋለሁ። ይሄንንም ካልፈለጋችሁ ሌሎች አማራጭ ስላላቸው አማዞን ላይ ገብታችሁ ማየት ትችላላችሁ። ይሄንን አጣጥበዋለሁ ምን እላለሁኝ፣ ከዛ ኦርጋናይዝ እናደርጋለን ማለት ነው። ስለዚህ አብራችሁን ቆዩ። እንደምታዩት ፓንትሪያችን ይሄንን ይመስላል። ወደዚህ ቤት ሙቭ ካደረግን በኋላ እቃዎቹን እንደነገሩ ነው ያስቀመጥናቸው እና ፓንትሪያችንም ያው በቂ ሳይዝ ነው። ትንሽ ጠበብ ትላለች ግን ለኛ ይበቃናል። በመቀጠል ደግሞ በዚህ በኩል ሼልፍ አድርጌበታለሁኝ። እንደዚህ ስፓይስ ወይም ደግሞ ቅመሞቹን ይይዝልኛልና በጣም አሪፍ ዘዴ ነውና ከፈለጋችሁት ይሄን ሼልፍ ከስር ሊንኩን አስቀምጥላችኋለሁ፣ ይጠቅማችኋል። አሁን እቃውን እያወጣ ነው በሙሉ። በመቀጠል ባለቤቴ ሼልፎቹን እንዳለ ያወራርዳቸውና ከዛ እንግዲህ የእንጨቱን ሼልፍ ቢውልድ ማድረግ እንጀምራለን ማለት ነው። እንደምታዩት አሁን ሼልፉን እየሰራ ነው። ከስር የሚደረገው ነገር ቀርቶታል። በመሃል እንደምታዩት እነዚህ ሁለቱን እንጨቶች አርጎባቸዋል በደንብ ለሼልፉ ጥንካሬ እንዲሰጠው። እንዲሁም ሼልፉን ትንሽ ወፈር አድርገናል፣ ምክንያቱም አንዳንድ ከባድ እቃዎች ማስቀመጥ ስለምንፈልግ እዚህ ፓንትሪ ውስጥ ማለት ነው። አሁን ኦሬዲ ሼልፉን ጨርሶ እንደምታዩት ሳንድ እያደረገው ነው እንዲለሰልስ ማለት ነው። በደንብ አርጎ ሳንድ አርጎታል። እንዲሁም አሁን ቫኪዩም ያደርገዋል፣ ምንም አይነት የእንጨቱ ፍቅፋቂ እንዳይቀር ማለት ነው። በኋላ ቀለም ሲቀባ እንደዚህ እንትን እንዳይል አሁን እሱን እያደረገ ነው ያለው። አሁን ቀጥሎ እንደምታዩት ሼልፉ ይሄን ይመስላል። በጣም ነው የሚያምረው፣ ቆንጆ አድርጎታል እና አሁን እንደምታዩት ሰማያዊ ቴፕ አድርገንበታል። አሁን ቀለም እንቀባለን ማለት ነው። እንጨቱ አዲስ ስለሆነ ፕራይመር ያስፈልገዋል። ስለዚህ አሁን እንደምታዩት ፕራይመሩን እየቀባ ነው ያለው። ከዛ ቀለሙን ይቀባል ማለት ነው። ሁለቴ መቀባት አለበት። ግን ንጹህ እንጨት ላይ ዝም ብላችሁ ቀለም ካደረጋችሁ ግን 3ቴም 4ቴም መደጋገም አለባችሁ በመሃል እየደረቀ ማለት ነው። እና አሁን እንደምታዩት ይሄንን ይመስላል። ቆንጆ አርጎ ቀብቶታል።
ግድግዳውንም ቀለም እንቀባና መጨረሻው እንደሚመስል አሳያችኋለሁ። እንግዲህ ይሄንን ይመስላል። በጣም ቆንጆ አርጎ አሳምሮ ነው የሰራው። እናንተስ እስኪ ምን ትላላችሁ? በጣም ነው የሚያምረው። ከበፊቱ በጣም ልዩነት አለውና በጎን ያለውን ይሄ ቅመሞች መደረደርበትንም ላነሳው ፈለኩኝና ግን ሳስበው መተውን መረጥኩኝ። ምክንያቱም ቅመሞቹን እዚህ ላይ ማድረግ እችላለሁ፣ ሼልፉ ላይ ደግሞ ሞርስ ቦታ ይኖረኛል ብዬ ስላሰብኩ ስለዚህ እሱን ትቼዋለሁ። አሁን ምን አደርጋለሁ? ኮንቴነሩን ከማጠቤ በፊት እንደምታዩት እደረድረዋለሁ። እስኪ ምኑ ጋር ማድረግ እንዳለብኝ በኋላ እንዳልደነባበር አሁን እንደዚህ እስቲ አስተካክለውና ከዛም በኋላ አይቼ ቆንጆ መሆኑን አረጋግጬ ምን ብዬ ከዛ ማጠብ ጀምራለሁኝ ማለት ነው ኮንቴነሮቹን። አሁን ግን እንትን አይዲያ ይሰጠኛል እቃውን ምኑ ጋር ማድረግ እንዳለብኝ። ለዛ ነው ይሄንን ያደረኩኝ ያለሁት። አሁን እንደምታዩት ኮንቴነሮችን በሙሉ እንትንልና ማጠብ ጀምራለሁኝ እያንዳንዱን። One step forward, two steps backwards, yeah. Immature lover who don't use big words, yeah. I don't need convincing at all because I know what I want. Baby, can't you figure it out? What's going on in your heart? What's it gonna take for you to love me? እንደምታዩት እንደዚህ ያደረኩት ነው። ቅድም ሳላሳያችሁ ይሄ ክዳኑን እንደዚህ ከፍታችሁ ማውጣት ትችላላችሁ። ከደረቀላችሁ በኋላ ውስጡ በደንብ መልሳችሁ እንትን ማለት ትችላላችሁ ማለት ነው። እና ይሄን ላሳያችሁ ብዬ ነው። ቀጥሎ ምን አደርጋለሁኝ? ደረቅ ምግቦችን በሙሉ እንደዚህ ኮንቴነር ውስጥ እገለብጣቸዋለሁኝ እንደምታዩት አድርጌ። እዚህ ጋር የምታዩት ሌብል ነው ከአማዞን ላይ ነው ኦርደር ያደረኩት። የተለያዩ የምግብ አይነቶች አሉ እዚህ ላይ ደረቅ ምግቦች እንደ ፓስታ፣ ሲሪያል፣ ሻይ፣ ቅመማ ቅመሞች የፈለጋችሁት ነገር ተጽፎ እንደዚህ ፕሪንት አድርገው ይሸጣሉና አሁን ምን አደርጋለሁኝ እያንዳንዱን ኮንቴነር ሌብል አድርገዋለሁ ማለት ነው። አንዳንዴ በስትክክል ጊዜያችሁን ወስዳችሁ ካለጠፋችሁ ይንጋደዳልና ቀስ ብላችሁ ልጣችሁ ድጋሜ እንትን ማለት ትችላላችሁ። ይሄን ይመስላል። ስፓጌቲ ይላል። በጣም ነው የሚያምረው፣ ውበት ይሰጣል እንትናችሁ። እና ደግሞ በተቻላችሁ አቅም ሁሉም እኩል እንዲሆን አርጋችሁ ለጥፉት። እንደዚህ አንዱ ከፍ አንዱ ዝቅ እንዳይል ማለት ነውና በጣም ጊዜን ወስጄበታለሁ ይሄንን ሳደርግ። እና ሁሉንም እንግዲህ እንደምታዩት እየገለባበትኩኝ ሌብል አደርጋቸዋለሁኝ። ቀጥሎ ምን አደርጋለሁኝ? አንዳንዴ ቶሎ ማንጨርሳቸው ምግቦች ካሉ ከስር ኤክስፓየር ዴታቸውን ኮንቴነሩ ስር ልክ እንደምታዩት አድርጌ እጽፋለሁኝ ማለት ነው። ያው ረጅም ጊዜ ምግቡ ስለሚቆይ ቀኑን ለማወቅ ይረዳኛል። ቀጥሎ ይሄንን ስኩፕ ኦርደር አድርጌዋለሁ። ስኩፕ ማለት መዛቂያ ነገር ነው እና ግማሽ ኩባያ ነው የሚለካው። ይሄንን እንደዚህ ዱቄት ስታወጡ ወይ ኦትሚል ስኳር ስታወጡ ይጠቅማችኋል ማለት ነው እዛው ስለሚቀመጥ እና እሱን አድርጋለሁኝ። I don't need convincing at all because I know what I want. Baby, dig deep, it's time to make a move on my heart. What's it gonna take for you to love me? What's it gonna take for you to ይሄ የምታዩት ክሊፕ ነገር ማያያዣ ነገር ከአይኪያ ነው የገዛሁትና በጣም ይጠቅማችኋል። እንደዚህ ምግብ በስነ ስርዓት ቋጥሮ ለማስቀመጥ በጣም ይረዳችኋልና ካገኘሁት ሊንኩን ከስር አስቀምጥላችኋለሁኝ። እና በመቀጠል እናደርጋለን መደርደር እንጀምራለን ማለት ነው። ሼልፋችን ላይ የሚገርማችሁ በጣም ረጅም ሰዓት ነው የፈጀብኝ እቃውን አስተካክሎ ሌብል አድርጎ ለመደርደር በጣም ጊዜ ወስዶብኛልና እንደምንም ብዬ አሳጥሬ ኤዲት አድርጌ ነው እንግዲህ ለእናንተ ማቀርብላችሁ። እና እንደምታዩት እንደዚህ ያረኩኝ እደረድራለሁ።
እዚህ ጋር የምታዩት ስኪኒ ፖፕኮርን ይባላል። ምንም አይነት ፕሪዘርቫቲቭ ነገር የለውም። ኦርጋኒክ ፖፕኮርን ነው፣ ፈንዲሻ ማለት ነው። እና እኔ ማፈነዳላቸውን ፈንዲሻ ትምህርት ቤት አንዳንዴ እንትንላቸዋለሁ ግን ይለዛል ይሉኛልና ይሄንን ገዝቼላቸው በጣም ወደውታል። እና ለልጆቻችሁ ሪኮመንድ አደርጋችኋለሁ። ኦርጋኒክም ስለሆነ አንዳንዴ እንደ ስናክ ይጠቀማሉ፣ ትምህርት ቤት ይዘው መሄድ ይችላሉ። ይሄንን በጣም አሪፍ ነው። ይሄንን ብዙ ቦታ ታገኙታላችሁ፣ ታርጌት፣ ዋልማርት ታገኙታላችሁና ሪኮመንድ አደርጋችኋለሁ። እዚህ ጋር የምታዩትን ባስኬት ወይ ቅርጫት ነገር ከሆም ጉድስ ነው የገዛሁት። ሊንኩን ካገኘው አማዞን ላይ ፈልጌ ከስራ አስቀምጥላችኋለሁ። እንደምታዩት ብዙ እቃ ይዝላችኋል። ብዙ ነገር ኦርጋናይዝ ማድረግ ትችላላችሁ ውስጡ። እንደምታዩት ይሄ ራኩን ወደ ላይ ወደ ታች ማድረግ ትችላላችሁ በፈለጋችሁት ሳይዝ። አንዳንዴ ረዘም ያለ ቃል ሊኖራችሁ ይችላልና ማስተካከል ትችላላችሁ። እና በመቀጠል ምን አደርጋለሁኝ እንደምታዩት ይሄንን ኮንቴነር የገዛሁት የእንትን ነው ግላስ ነውና ከአማዞን ነው ኦርደር ያደረኩት። ይሄንን ለአበሻ ቅመም ነው የገዛሁት። እንደምታዩት ጤና አዳም፣ ሚጥሚጣ፣ ኮረሪማ፣ ዝንጅብል፣ አብሽ ምናምን እንዳለ እዚህ ላይ ነው ያደረኩት። ልክ እንደምታዩት አልቆኛል ግን መግዛት አለብኝ የተወሰነውን ነገር። ግን እንደዚህ አርጌ ቆንጆ አርጌ እንትንለዋለሁኝ አስቀምጠዋለሁኝ እንደምታዩት። ቀጥሎ ደግሞ እዚህ ጋር ሽሮ በርበሬ እና ምጥን ሽሮ ነው ያለኝ። ያው ከአማዞን የገዛሁት ሌብል ላይ የላቸውም ሽሮ በርበሬና ራሴ እንደዚህ እንትን ማለት አለብኝ እና ራሴ ጽፌ እንደምታዩት እለጥፍበታለሁኝ። በመቀጠል በዚህ በኩልም ቅመሞችን እደረድራለሁ። ይሄ የካስኮ ቅመም ነው፣ ታቆታላችሁ። ከካስኮ ምገዙት ትልልቅ ቅመም ነው ያላቸውና እሱን እደረድራለሁ። በዛውም ኤክስፓየርድ ቀኑንም ቼክ አደርጋለሁ ከመደርደሪ በፊት። ይሄ የምታዩት ቆንጆ የስቴክ ቅመም ነውና ካስኮ የምትሄዱ ከሆነ ይሄንን ገዝታችሁ ሞክሩትና ስቴካችሁን በጣም ነው የሚያጣፍጥላችሁ እና ሞክሩት። በጣም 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 ነው የሚጣፍጠው ከምነግራችሁ በላይ በዚህ የሰራችሁት ስቴክ ማለት ነው። ይሄ የምታዩት ሞሽን ዲቴክተር መብራት ነው። በሞሽን ነው የሚሰራው። ምንም ኤሌክትሪክም ምንም አያስፈልጋችሁም፣ ግን ቻርጅ ማድረግ አለባችሁ። ይሄ በጣም ስስ ነው፣ በጣም አሪፍ ነው። ከኋላ እንደምታዩት ማግኔት አለው። ይሄ ካቢኔታችሁ ስር ማለትም የኪችን ካቢኔታችሁ ስር፣ ዋኪንግ ክሎዜታችሁ ውስጥ፣ ፓንትሪያችሁ ውስጥ ማድረግ ትችላላችሁ። እኛ ፓንትሪ ውስጥ መብራት የለንምና ጭልም ያለ ነውና ይሄንን ለማድረግ ወስነናል። በጣም ስስ ነው ደግሞ እንደምታዩት እና በተለያየ አይነት ከለር ይበላል። በጣም ብራይት አለው፣ መካከለኛ አለው እና በጣም አሪፍ ነው። 3 አይነት መብራት መቀየር ትችላላችሁ። አሁን ልክ እንደምታዩት ይልጠውና ይለጥፏል እንደዚህ እንጨቱ ላይ ማለት ነው፣ ጠርዙ ላይ እና ይሄንን ያደረግነው ፓንትሪ ውስጥ
መብራት ከመቀጣጠል አይ ቲንክ ይሄ ይቀላልና ለፓንትሪያችን በጣም ውበት ሰጥቶታል። ይሄንን ይመስላል። ይሄንንም ከፈለጋችሁት ሊንኩን ከስራ አስቀምጥላችኋለሁ። አሁን እንግዲህ መጨረሻ ላይ ደርሰናል። እርግጠኛ ነኝ ለማየት በጣም ቸኩላችኋል ምን እንደሚመስል እና አሁን ከፍቼ ያሳያችኋለሁ። ዝግጁ ናችሁ? በመጀመሪያ ግን ላስታውሳችሁ እስኪ መጀመሪያ ምን እንደሚመስል። ይሄን ይመስል ነበር። አሁን ደግሞ ይሄንን ይመስላል። እንደምታዩት መብራቱ ይበራል። ልጆቼ ሲገቡ መብራቱ ሞሽን ዲቴክተር ስለሆነ ይበራል። እንደዚህ ስትወጡ ደግሞ ይጠፋል ራሱና ይሄንን ይመስላል። እስኪ አስተያየታችሁን ታች ጻፉልኝ። በጣም ቆንጆ አድርጌ ነው እኔም ባሌ ማለት ነው ሁለታችንም ቆንጆ አድርገን የሰራነው። ይሄ የጋራ ስራ ነው። ከላይ እንደምታዩት የተለያየ የፓስታ አይነቶች አሉኝ። ለተለያየ ፓስታ የተለያየ ሶስ ነው የምሰራው እኔ። እዚህ ጋር ኦትሚል ዱቄት ስኳር አለኝ። ያው ገበያ መሄድ አለብኝ እያለቀ ነው። እንዲሁም አልመንድ ፍላወር እና ብራውን ሹገር ያስፈልገኛል። እዚህ ጋር ዘይቶች አሉኝ። እዚህ ጋር ደግሞ ማር፣ ፒናት በረር እና ማፕል ሲረፕ አለኝ። እንደምታዩት እቃው ስለሚሽከረከር መያዣው ማለት ነው በቀላሉ እቃችሁን ለማግኘት ይረዳችኋል። ቀጥሎ በዚህ በኩል የተለያዩ ጥራጥሬዎች አሉኝ። እንደገና ደግሞ ኬክ ምናምን ስሰራ የምጠቀምባቸው ነገሮች አሉኝ። ሽሮ፣ በርበሬ፣ ቡና ምናምን እንዳለ እዛ ከኋላ ነው ያለው እና የተለያዩ የፓንኬክ ሚክስ ከኋላ አለኝ እና እነዚህ ያሉኝ ማለት ነው። እዚህ ጋር ያደረደርኳቸው እነሱን ነው። ቀጥሎ ደግሞ ሁለተኛው ሼልፍ ላይ እንደምታዩት የልጆቹ ስናክ አለ። ሁለተኛ ሼልፍ ላይ ያረኩት በቀላሉ እነሱም ራሳቸው ገብተው እንዲወስዱ ያመቻቸዋል። ላይ ከሰቀልኩት አይመቻቸውምና ለዛ ነው። ይሄ ጃር ደግሞ ቤት ውስጥ ኩኪ ስሰራ የማስቀምጥበት ጃር ነው። እዚህ ጋር ሌላ ኩኪ አለ። ባለቤት የሚወደው ኩኪ፣ ልጆች አይወዱትም የሱን ኩኪ። እነሱን የምሰራላቸው ነው የበለጠ የሚወዱት። ቀጥሎ እዚህ ጋር ሲሪያሎች አሉ ለባለቤቴና ለሁለቱ ልጆቼ የተለያየ ቴስት ያላቸው ሁሉምና በቀላሉ ወስደው ራሳቸው መመገብ ይችላሉ። እዚህ ጋር ዳቦ አለኝ ባስኬት ውስጥ እንደምታዩት አድርጌዋለሁ። ባስኬቱን ደግሞ ሌብል አድርጌዋለሁኝ። ሌብሉን በቀላሉ ማጥፋትና ሌላ መጻፍ ትችላላችሁ። እዚህ ጋር ደግሞ የምታዩት ቺፕስ ነው። ለልጆቼ እኔ ቺፕስ ሁሌ ያላብላቸውም፣ ግን በሳምንት አንዴ ወይ ቢበዛ ሁለቴ ለትምህርት ቤት ሳንድዊች ሰራላቸው እሰጣቸዋለሁኝ። ቀጥሎ እዚህ ጋር የቲማቲም ድልህና የፓስታ ሶስ አለኝ። ለስላሳም እንደዚህ ኦርጋናይዝ ተደርጓል። ቀጥሎ እታች ውሃዎች አሉኝ። ሽንኩርት፣ ድንች፣ የሽንኩርትና የድንች መያዣውን ከአይኪያን የገዛሁት ሊንኩን ካገኘው አስቀምጥላችኋለሁ። ይሄ ደግሞ የጤፍ ዱቄቴ ነው። በዚህ ነው ማስቀምጠውና የሚገርማችሁ በደንብ አርጎ ነው ጥብቅ አርጎ አየር እንዳይገባው የሚይዝላችሁ። ሊንኩን ካገኘው እሱን ማስቀምጥላችኋለሁ። እዚህ ጋር የተለያዩ ሶሶች አሉኝ ምግብ ሰራ የምጠቀምባቸው። ቀጥሎ እዚህ ጋር የምታዩት ጣፋጭ በቆሎ ነው። ባለፈው በኮሮና ጊዜ ገዛ ነው። ይኸው እስካሁን አለና ኤክስፓየርድ ስላላደረገ ዝም ብዬ እንትን ብዬዋለሁ። እዚህ ጋር የአበሻ ቅመሞች አሉ። እዚህ ጋር የምታዩ ቅመሞች ደግሞ ብዙ ጊዜ የአበሻ ምግብ ብቻ ሳይሆን የተለያየ ምግብ ስለምሰራ እንትን እላለሁኝ ቅመሞች ብዙ እጠቀማለሁኝ እና ቅመሞቼ እንደምታዩት በዚህ መልኩ አስቀምጫቸዋለሁኝ ማለት ነው። እንግዲህ ይሄንን ይመስላል እና እኔም ባለቤቴም ጥሩ ስራ ነው የሰራነው ብዬ አስባለሁኝ እና በጣም ነው የወደድነው። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ጥያቄ ካላችሁ ታች ኮሜንት ስራ አስቀምጡልኝ። የተጠቀምኳቸው ነገሮች በሙሉ ሊንኩን እንደምን ብዬ ከስራ አደርግላችኋለሁኝ። ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳረሱ። ላይክ ባደረጋችሁ ቁጥር ታበረታቱኛላችሁ። ያ ማለት ደግሞ ሞር ቪዲዮ እንድሰራ ይረዳኛል ማለት ነው። ስላያችሁን በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ባይ ባይ።